ስሜ ሽባባ መኮንን እባላለሁ። የጨራ ቀበሌ ሰብል ልማት ባለሙያ ነኝ። ቀበሌው በሽምብራ አምራችነቱ የታወቀ ነው። ነገር ግን አብዛኛው አርሶ አደር ሽምብራን በያ ማዳበሪያ አሽቶ የመጠቀም ልምዱ አናሳ ነው። ስለሆነም ሽምብራን በያ ማዳበሪያ አሽቶ የመጠቀም ልምድ ወዳላቸው ሞዴል አርሶ አደሮች ቤት እየሄድኩ ስለሆነ ተከተሉ። እንደምን አደራችሁ አቶ መገስ? ያር መስገን ደራ እንደምን አደራችሁ? ሰላም ናችሁ? ሁሉም ሰላም መስገን። እርሻው አረሙ ምናምን ደና ነው? ሰላም ነው? እናል ያረምነ ነው። አቶ መገስ እንግዳ አሁን ወቅቱ የሽምብራ የዘር ወቅት ስለሆነ እናንተም ከዚህ በፊት ልምዱ አላችሁና ይሄ ምርት ለማሳደግ ሲባል ከእናንተ ካላችሁ ልምድ ተነስተን ይሄን ልምድ ከእናንተ ለመካፈል ወደ እናንተ በመጥቻለሁና ፈቃደኛ ናችሁ እናንተ? አዎ ፈቃደኛ ነን። ጋሽባቦ በዛርግኛንን ተሞክሮ ለመቅሰም ስለመጣ እናመሰግናለን። ጋሽባቦ እንኳን ደህና መጣህ። ተሞክሯችን እንኳን ለማየት ደህና መጣህ። እኛም ለሌሎች ለማካፈል ፈቃደኛ ነን። ሽምብራ ዘርን በያው ማዳበሪያ አሽቶ ለመጠቀም ያቀረባችኋቸውን ቁሳቁሶች አንድ ባንድ ታሳዩት ትችላላችሁ? እሺ በጣም ጥሩ እናሳያለን። ሳፋው ይሄው ይሄው ቆመ መጥበጫ እንታልና ይሄው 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 ስኳር ይሄው ማንኬ ጨምሮ አዎ በጣም ጥሩ ማንኬ ይሄው እሺ በጣም ጥሩ። እንግዲህ ቁሳቁሶቹ ሁሉም ቀርበዋል። ያው ማዳበሪያ ይሄው፣ ስኳርም ይሄው፣ ሻይ ማንኪያም ይሄው ቀርበዋል። ዘሩም ይሄው አለ፣ ሳፋ ቀርበዋል፣ ውሃም ይሄው፣ ጆንም ይሄውም ቀርበዋል። በጣም ጥሩ ነው፣ ሁሉም ቀርበዋል። እሺ እንግዲህ እያንዳንዳቸውን ጠቀሜታ ልታስረዱ ትችላላችሁ አንድ ባንድ? ይሄው ማዳበሪያ የአፈር ለምነትንና ምርትን ለመጨመር ይጠቅመናል። ስኳሩ ደግሞ ይሄው ማዳበሪያውንና ዘሩን ሽምብራውን ስነደው እንዲያዝልን ይጠቅመናል። ይሄ ጆንየው ደግሞ ካደባለቅን በኋላ ለሆው እንዳልን ጥፍጣይ ማንጠፍጠፊያ ይጠቅመናል። ሳፋው የሚጠቅመና ውሃውንና ስኳሩን አርገን ዘሩን ለማደባለቅ ይጠቅመናል። ውሃውን ተሳፋው አርገን ስኳሩን አደማምተን ይሄንን ሽምብራውን አርገን ደው ለማደባለቂያ ማለት ነው። ይጠቅመናል ያው ውሃው የሚጠቅመና ሽምብራውን ዘሩን ለማደዘቢያ ነው። ባለቤት የጣለችው በተጨማሪ ያው ስኳር ለመለካት ማንኪያው ያገለግለናል። በጣም ጥሩ። እንግዲህ በጥሩ ሁኔታ አቅርባችሁታል። ያው ለአንድ ቃዳ ነው እንትናችን ያቀርብ ነው። ለአንድ ቃዳ አንድ ሳኬት ያው ማዳበሪያ ያስፈልገናል። ለአንድ ቃዳ ደግሞ 25 ኪሎ ግራም ዘር እንደሚያስፈልገን ተገልጿል። ይሄን 5 ኪሎ ግራም ዘር በ3 ማንኪያ ስኳር መጥነን እንደምንለውሰው ተቀምጧል። ለዚህ ለ5 ኪሎ ግራም ዘር በ1 ሊትር ውሃ ለውሰን መዝራት እንደምንችል ያው ተቀምጧል። በጣም ጥሩ። እሺ ስለ ጠቀሜታው ያው እናንተ ጠቀሜታው ተናግራችኋል። ግን እናንተ ታላችሁ ተጨማሪ ያው ማዳበሪያ ጠቀሜታው ያው የአፈር ለምነትን እንዲጨምር ማድረግና የአፈር ለምነት እንዲጨምር ያደርጋል። ምርታማነትም የሽምብራ ምርታማነት ይጨምራል። ይሄ ማለት ሽምብራ እንቡጦቹ ከውስጥ እየሰስፋፉ የሽምብራው ቅርንጫፍ እየሰፋ ምርት እንዲጨምር ያደርጋል። ከዛ በተጨማሪም የአፈር ለምነቱ ከዛው እንቡጦቹ በመኖራቸው ለሚቀጥለው ጊዜም የአፈር ለምነቱ እንዲጨምር ያደርገዋል። ሌላው ስኳር የዘሩና ያው ማዳበሪያው እንዲጣበቅ ያደርገዋል። የዘሩና ያው ማዳበሪያው ተጣብቆ ለዘርነት እንትኑ ተለውሶ ሲቀርቡ እንዲጣበቁ ያደርጋል ነው።
ሌላው ሳፋው ዘሩንና ዋውን ዘሩንና ስኳሩን ደውሶ ለማርጠብ ያህል ይሆነናል። እናውን ይሄን ስራ ለመስራት በአስራር በተግባር አንድ ባንድ እየሰራችሁ እናንተ አሳዩ። ስራውን ስንጀምር ጥላ ስር ላይ ነው መጀመር ያለብን። አሁንም ያው ጥላ ውሃ ሸባው ስር ነው ያለነ። ያው ወደ ስራው ልንጀምር ነው። ያው በአንሌትር ውሃ በፀሐይ ውሃ የሞቀ ነው የምንሰራው። ሲንሳሱን ውሃ አቀብለኝ እንጂ እንጉዜ። እሺ፣ ስኳሩን ደግሞ አቀብለኝ ምሳ አናንጃው ጋር እንጂ ማንጃ አስደን በል ስኳሩን ማምታሪ ያው ዘሩን አንሳና ጨምረው። እሺ አርግበት አይደል እንግዲህ አርጓ። እሺ ማማ ጨምርት። እሺ በጣም ጥሩ። እሺ እንግዲህ እኔ ላገናኝ ማማ ወደም ባማ በጣም ጥሩ በጣም ጥሩ። በጣም ጥሩ። እንግዲህ ዘሩን በውሃና በስኳር ያው አላውሰናል። አላውሰን ወደ ማንጣፈፊያ ቦታው ዘርግተናል። ይሄን አሁን ወደ ህያው ማዳበሪያ ልንጨምር ነው። ይሄን ህያው ማዳበሪያ የምንጨምረው ምን ሲሆን ነው? ያው ስኳርና ውሃውን ግን ዘርግተን ታንጣፈፍ ነው። በኋላ እንደዚህ አድርገን እጃችን አብሮ ሲነሳ አዛ ይሄው ማዳበሪያውን እንነስንሰን አሽተን ያው ወደ ዘሩ ቦታው እንወስዳለን። ስራም በጋራ እንደሚባለው ሁሉ ማዳበሪያውን ላቀብለሽ እንጂ። እሺ እያገናኘው ነው። አርግ እያገናኘው በጣም እንዳታሹ። እሺ የኮፈኑ እንዳይላል አገላጣ ለብክረት ባለው። እሺ ግን እኔ እየጀርኩ እያረኩት ነው። በል እሺ በጣም አትሹ ኮፈኑን ለቆት እንዳይልብን። እሺ በጣም እሺ ችግር የለም። በጣም ጥሩ አቶ ሞገስ። እንግዲህ ያው ስራዎችን ያው ስራዎች ሰርተናል። አሁን እንግዲህ ዘርና ማዳበሪያን አገናኝተናል አሽተናል። አሁን ከዚህ በኋላ
የተግባር ስራዎችን እንትን ለማለት ይሄ ዘር ታሽቷል፣ ጥላ ላይ ተቀምጠን አሽተናል። ከዚህ በኋላ ወደዚህ ንመድ ያለብን ስራችን ጨርሰናል። ወስደን ማሳ ላይ መዝራት ብቻ ነው ያለብን። ለቤቴ እንዳለው መዋል ማደር የለብንም። አሁኑን ደግሞ ወደ ማሳችን አፈር ማረስ ብቻ ነው ያለብን። እንግዲህ ዛሬ ያው ብዙ ነገሮችን ሰርተናል። ከዚህ በኋላ ይህን ያው ማዳበሪያ ያው ዘርና ማዳበሪያ አገናኝተናል። ከሄደ በኋላ ወደ ጥላ ቦታ ላይ ተቀምጦ በ24 ሰዓት ውስጥ ከ24 ሰዓት ሳይበልጥ በ24 ሰዓት ውስጥ ተዘርቶ ማለቅ አለበት። ይሄ ማለት እንግዲህ ህይወት ያለው ነገር ስለሆነ ካደረ ያው ጠቀሜታውን ስለሚያጣ ከወሰድን በኋላ ጥላ ቦታ ላይ አስቀምጠን ይሄንም በመስመር እያደረግን መዝራት አለብንና ይሄን በመጠቀም ምርታችን ማሳደግ አለብን። ዘሩን እንድትጠይልኝ ቋጥርልኝና አብረን በል አቶ ሞገስችን እንግዲህ እንትን ብለህ እቺ ነጥላ ቦታ ላይ አድርገህ ዘሯ ዛሬ ማድረግ የለባትም። አሁን ነው ማላብሰው ማለቅ አለባትና እቺን አንቺን ተከትለሽ ዘሯን እንድትጥይለት አድርጊ። አሁን ነው ማላብሰው። አዎ ፈጠን ፈጠን አድርገህ አሁን ነው ማላብሰው መዝራት አለብህ። በዘረን እንግዲህ በሰዓት ዝራ። እሺ እሺ። አንቺ መቼም መጣሏን ትችይበታለሽ። በይ እየተከተልሽ ጣይልኝ። ሆ እሺ እየጣርኩልኝ። ሆ እንግዲህ በዚህ ሽምብራ ዘራዘራር ላይ ጥሩ ነገር ያው እያየንን አለን። እናንተን እያመሰገን እናንተም በሾር በሾር ዘሩን እየዘራችን አላሁን እና ስለዚህ ስለ ዘራዘራሩ ወይም ስለ ዘር አጣጣሉ ላይ የምትሉት እናንተ የምትሉት ነገር ካለ ያው ጋሽ ባባው እንዳየን አዘራራችን ከሽምብራ ሽምብራ 10 ሴንቲሜትር ርቀን እንጥላለን። ከሾርሾር 30 ሴንቲሜትር ርቀን እንጥላለን። በዚህ ተነሳ ያው ምርታማ እንሆናለን። ወይም ጊዜ ባለቤት እንዳለችው እርቀት እንጠብቀን በመጣል ውጤታማ እየሆነ ነው። እንግዲህ ሽምብራን በህያው ማዳበሪያን አሸን በመስመር ዘራን እንዲህ አድርገን ምርቱን ካመረትን በኋላ ሽምብራ ለምን ጥቅም እንጠቀምበታለን? የሽምብራ በጣም ጥቅም አለው። ሽምብራ ቂጣ ይሆናል፣ ቆሎ ይሆናል፣ ንፍሮ ይሆናል፣ ክክ ወጥ ይሆናል፣ ሹሮ ይሆናል። ለህፃናቶችም በጣም ጥሩ ምግብ፣ ገንቢ ምግብ ነው። ለሁሉም ጠቃሚ ነው። ሽምብራ በጣም ይጠቅማል። በጣም ጠቃሚ አለው። ቆሎ ይሆናል፣ ሹሮ ይሆናል፣ ክክ ይሆናል። ልጆቻችን የመጨረሻ ያንን ቢጠቀሙ በጣም ገንቢ ክፍል ነው። በጣም ጥሩ። እንግዲህ ሽምብራ በጣም በርካታ ጥቅሞች እንዳሉት ይታወቃል። እናንተ እንግዲህ ለህብረተሰቡ ስለ ሽምብራ ጠቀሜታ እንድታስተላልፉት መልእክት። ለህብረተሰቡ የማስተላልፈው መልእክት ያው ሽምብራ ያው በዚህ መልኩ ሽምብራ ቂጣ ይሆናል፣ ሽሮ፣ ክክ ይህ ሁሉን ነገር አድርጎ ቢመገቡት በጣም ገንቢ ምግብ ነው። ሽምብራ በጣም ጥቅም አለ። ለህብረተሰቡ የማስተላልፈው መልእክት ነው ይሄን ነው። ያው ደስ ይላል አይደል? ብሉ ልጆች። እዚህ እንዳለችው እኛ እንዳዘጋጀ ነው። በዚህ መልኩ ህብረተሰቡ ቢጠቀም መልካም ነው። እሺ፣ በውሏችን በጣም ተደስተናል። ዛሬ የሰራችሁና ያው እናንተ የቀራችሁት ስራን ጥሩ ጨርሷል። እኔም ወደ ስራ ልሄድ ነው እና በጣም አመሰግናለሁ። ሰላም። እሺ ጋሽ እናመሰግናለን። እሺ ተቆልኝ። እኛ የቀራችሁት ዘር ጨርሰን እናንተ ሰላም። ስለዚህ ሽምብራን በዚህ መልኩ ካመረትን በኋላ በክክ መልክ፣ ሽምብራን በሽሮ መልክ፣ ሽምብራን በንፍሮ መልክ፣ ሽምብራን በቆሎ እንዲሁ ሽምብራን በቂጣ መልክ በመመገብ ለአዋቂዎችም ሆነ ለህፃናት ለሰውነታችን ጠቀሜታ ያለው ሰብል በመሆኑ ሁሉም አርሶ አደር ይህን እንዲጠቀም እመክራለሁ። አዳመጣችሁኝ፣ በጣም አመሰግናለሁ። ለበለጠ መረጃ በአካባቢ ያሉ የግብርና ባለሙያዎችን ያማክሩ።